عبايي عايزه ሰላም እንዴት ናችሁ ተወደዳችሁ ውድ ቤተሰቦቻችን ሰላማችሁ ብዝት ይበልን እንግዲህ ዛሬ ከ ቲጂ ጋር መተናል ከቲጂ ጋር በጣም ከምንወዳት እኔም ከምወዳቸው አይው ይማለች እንግዲህ አንዳንድ ጥያቄዎችን እየተጠያየቅን እንቋዛለን እንግዲህ ቲጂ ምን ጠይቃታለን ውብዬም ትጠይቃለች እሺ ውብዬ ዛሬ ልጠየቅ ነው ማለት ነው አዎ እሺ ወይ ይሄ መሸፈኛላው ይሁን አረ ችግር የለውም እሺ ውብዬ እሺ ጋባቤ ወዲ ጋባቤ የግል ጠይቂያለሽ እሺ እሺ መጠየቅ መስለኝ አይ ዛሬ አንቺ ጠያቂ ትሆኛለሽ እድሉን ልስጥሽ እሺ እሺ ሰላም እንዴት ናችሁ ውድ ቤተሰቦቻችን ደህና ናችሁ ወይ አለ ከምንስ ባይ ዛሬ ልብስን እንግዲህ ከምንወዳት እና ከምናከብራት ከአርቲስት ትዕግስት ጋር ነገረው ከቢናን ተራ በድጋሚ ስለተገናኘን በጣም ደስ እናመሰግናለን ራሴ ስለሆንሽ እናመሰግናለን እኔ ጋበስኩ እሺ ቲጂ በጣም እስቲ የምትወጂው መዝሙር ምን ይሆን እስቲ ትንሽ ዘምሪ ደስ ይለናል እኔ ስማን ጠርቼ አልጠግብምና አም ስለማምላክ ደስ ይለኛል በእናት እንግዲህ የሷ ስምሽን ስጠራው ደስ ይለኛል በጣም ማለት በጣም ነው የምወደው ስም መዝሙር እሺ ስምሽን ስጠራው ድንግል ስምሽን ስጠራው ማርያም ስምሽን ስጠራው ድንግል ስምሽን ስጠራው ማርያም ለአንደበቴ ማር ነው ለልቤ ሰላም ስምሽን ስጠራው ማርያም ትውልድ ነኝና ልጅሽ የፈጠረ ድንግል እመቤቴ ላንቺ ምስጋና በፈቃድ እግዚአብሔር በአባቶቼ ጸጋ ሳሊለን ላለው ሲመሽም ሲነጋ ስምሽን ስጠራው ድንግል ስምሽን ስጠራው ማርያም ስምሽን ስጠራው ድንግል ስምሽን ስጠራው ማርያም ለአንደበቴ ማር ነው ለልቤ ሰላም ስምሽን ስጠራው ማርያም በዚህ አጋጣሚ በጣም የሚገርም ድምፅ አለሽ ልሽ ጸጋ ነው መዝሙር ብታወጪ በጣም ደስ ይለናል እንደ ጥያቄ የሆነ ቀን ምን ይሆናል መሰለ አሁን የኛ ከስራው አንፃር አሁን አውደ ምረት ላይ መዝሙር ዘምራለሁ እኔ ሸክሜን ለማቀለል ከኃጢአቴ የተወሰነች በጭልፋ ቀንስ ለማድረግ በአካፋ በባሊ በበርሜል እየሰራው ቢያንስ አውደ ምረት ላይ እጄ ሳገለግል ስሙን ስጠራው ከሸክሜ ቀልል ይልልኛል እያልኩኝ እየሄድኩ ዘምራለሁ እንደገና ወደ ዓለም ስገባ ደግሞ ልዘፈን እችላለሁ በተለይ ስለ ኢትዮጵያ በተለይ ስለ ሀገሬ የሆነ ነገር ሲሰሙ ሰዎች ይወዘጋገባሉ ወይ አንዱን ያዡ ወይ እንደዚህ
ለሰው መሰናከል እንደሆነ አልፈልግም እነት ለምናገር ስለ ሀገሬ የሚዘመረው መዝሙር እንጂ ዘፈን መስሎኝ አያውቅም አሁን እኔ የዳዊት ጽጌ ስለ ቅድስት ሀገር ኢትዮጵያ እንዴት ያደረገ እንደሚጠበብላት እሱን እንደውም ቲክቶክ ላይ በጣም ሰው ብዙ አይቶታልና ስለ ሀገር ስዘፈን የኔ ስሜት ነውና እንደውም በዚህ አጋጣሚ ከመጣህልኝ አይቀር ናሆሚ ግጥሙን በደንብ ቢያዩልኝ ደስ ይለኛል ከመልክቱ መልክቱን ቢያዩልኝ መልክቱ ዜማው ሊሆን ይችላል መልክቱ ግን ስለ ሀገር ስለ ኢትዮጵያ ስለ መልካምነት ነውና መልክቱን ቢያዩልኝ ስለዚህ አሁን እኔ በዘመር ውስጤም ነፍሴም ተረካለች ደስ ይለኛል ግን እንዳልኳችሁ ስለ ሀገር ላዜም ይችላልው ዘፋኝ ካራክተር ተሰጥቶኝ የዘፋኝ ካራክተር ልሰራ ይችላልው ስለዚህ ሰውም ያዩ የዘፋን ካራክተር ተሰጥቷት እየሰራች ሳይሆን ትግስት እየዘፈነች ነው ብሎ ይላልና ለሰው እንዳላሰናከል ስለ እንጂ ነፍሴ ተረካለች በዘመር መታደድ እኮ ነው አንተ ያለው ሁሉ አይደል እግዚአብሔር ማመስገን ያለበት መታደል ነው ለኔም ግን ለሰቡም እንዳልሰናከል እንዳላሰናከላቸው ከዚህ አንፃር ነው አሁንም ደግሞ የምነግራችሁ ተመልካቾች የናሆም ቤተሰቦች ስለ ኢትዮጵያ አላቆምም በቃ ስለ ሀገሬ መቀኘት ስለ ኢትዮጵያ ትልቅ ቦታ ድረሽ ሀገሬ ቅድስት ነሽ የሚሉ ዜማዎችን ከማዜም ወደ ኋላ አልልም ምክንያቱ ደግሞ ቅድስት ሀገር ኢትዮጵያ መጽሐፍ ቅዱስ ላይ ከ40 ጊዜ በላይ ተጽፋለችና ስለ ኢትዮጵያ አቀነቀነላታል በዚህ ተረብኝ ቲጂ እቤቷ ስትመጣ ሚስት ናት እናት ናት ልጅም ናት ልጅም ሆኖ እናትና ሰላም ለኪም ማምላክ ኪዳን ምረት ናት በነገራችን ላይ ሰላም ለኪም ቤተ ክርስቲያን አምሳለ ኢየሩሳሌም ቅድስት እና ልጅ ናት ስል እናትና አባቴ ልጦራቸው ነው ጋምጥቻቸው ከኔ ጋር መኖር ጀምሯል ስለዚህ እናትና አባቴ ጋር ሲሆን ልጅ ነኝ ስለዚህ እንደ ልጅ አፍታረጋለሁ ከባሌ ጋር ሲሆን ለባልነት የሚያስፈልገው ጋር ሆናለሁ ልጆቼ ጋር ስመጣ ደግሞ እንደ ልጆቼ ሆናለሁ ለልጆቼ እናት ሆናለሁ እንደገና ወደ ስራው ስትሄጂ ደግሞ ስራው የሚፈቅድልሽ ጓደኛ ከስራው አንፃር ልትሆኝ የምትችሉ ነገሮች ትሆኛለሽ ማለት ነው መጀመሪያ አካባቢ ሊያስቸግር ይችል ይሆናል ግን እየለመድሽው ስትመጪ ሁሉም ጋር ስትሄጂ እንደተሰጠሽ ቦታ ትሆኛለሽ በዛ ላይ ደግሞ እግዚአብሔር ራሱ ዲዛይነራችን እሱ ማለት ዲዛይን ሲያረገልኛ ሴቶችን ሁሉን ነገር መቋቋም ሁሉን ነገር በብልጠትም እንድናልፈውም እንድንችሉም እንድንሸከሙም ሰፊ ጫንቃ ሰጥቶናል ብልኛለ ሴቶች ብያስባሉ ስለዚህ ያ የተሰጠንን ነገር ደግሞ አልደበኩበትም መቻል ያለብኝ እችላለሁ ቤትም ስገባ የሚያስፈልገው ሁኔታ እንዳደርግ አደርጋለሁ ስራው ቦታ ሲሄድ ስራው የሚያስፈልገው ነገር አደርጋለሁ ስለዚህ የተሰጠን ሲሰጠን የራሱ እንድንችል አድርጎ ስለሰጠን ለዛ ይመስለኛል ያልተደባለቀብኝም ያልተቸገርኩትም ይህን ጥያቄ ነሰውበት ምክንያት ከትጂ ያው ልጅ አለና የሆነ ነገር ልሰራ ስል በቃ ልጅ ወይ ያለቅሳል ወይ ብቻ ብዙ ነገር አለ በጣም በተለይ ደግሞ የሆነ ስራ ለመስራት ሳስብ የትኛው ይነሳና ያለቅስብኛል ለልጅ ብላ ትተዋለች የግድ ነው በጣም የሚያበሳጭበት ፓርትም አለና ለዛ ነው አንቺ እንዴት ተወጣሽ የሚለውን ያው ለሌሎችም ትምህርት ይሆናል መጀመሪያ አካባቢ እንደውም የመጀመሪያ ልጅ አሁንቺ የመጀመሪያ ልጅሽ ነው አይደለ የመጀመሪያ ሰዓት እንደውም እናት ስትሆኚ መጀመሪያ የምትጨነቂውን ጭንቀት እኮ እንትን ነው እንቅልፍ ነው አይደለ በፊት እንደ ልብሽ ተኝ ነበር ከዛ የእንቅልፍ ሰዓትሽን ሁሉ የሚሻማሉሽ ይመጣል ለአንቺ የሚያስፈልግሽ ነገር ሊኖር ይችላል ግን ከአንቺ የበለጠ የሚያስፈልገው ለሱ ነው ሀላፊነት ትሸከሚያለሽ ስለዚህ ለአንቺ የሚያስፈልጉሽ ነገሮች ሁሉ ቁጭ የምታረጊበት እና ለሌላ ሰው አሁን ለአንቺ ሳትሆኚ ለሰጠውሽ ለአደራ ለሰጠውሽ ለሱ ነው የምትኖሩ ስለዚህ የሰጠውሽን ደግሞ በአግባቡ አሳድገሽ በምግባር በሃይማኖት
በዲሲፕሊን አሳድገሽ እንድታስረክብ ደግሞ ስላሴ ይፈልጋል ካንቺ ይፈልጋል ይጠብቃል ማለት ነው። ስለዚህ እነዚህ ነገሮች ማንደ ቻሌንጆች ናቸው። ሊያለክስ ይችላል። አዎ ይሄ ማቆም ካለብሽ ልታቆም ይችላልሽ። ግን ይሄ አንዳንድ ደግሞ ምን ይላል መሰለሽ ሚያው ባለ ቁጥር ወዲያው መተጀበት ከሆነ ሁሉም ነገር በማልቀስ ላሳምንሽ ወደሚልም ደረጃ ላይ እንዳይመጣብሽ አንዳንዴ አይ አይሆንም አሁን መጨረስ አለብኝ የሚሉት ነገሮች ማስለመን መቻል አለብሽ። አሁን አንድ አመት ወልቶታል ልጃችሁ አልሞላም ዛሬ 10ኛው ነው እንኳን አደረሳችሁ እግዚአብሔር ያሳድግላችሁ። ከውስጥ ጀምሮ ልጆች መስማት ይችላሉ። እኔ በጣም ፊል አረጋው ነበር የመጀመሪያ ልጅን ሳረግ የአባቱን ድምጽ ሲሰማ በብዛት ያኖርም በስራ ምክንያት ወደ ውጭ ወጣል አባቴዮና ሲመጣ ይገላበጥ ነበር በሚገርማችሁ ሁኔታ ማለት ነው። ስለዚህ ልጆች እኛን የማናቅ የሚመስለን እንጂ ልጆች በደንብ ያውቃሉ። ስለዚህ የሥራ ሰዓት ላይ የሥራ ሰዓት መሆኑን እያስለመድሽው በጣም እስካልተቸገረ እስካልተራበ የሽንት ጨርቅ በስቶበት ምናልባት ያልተመቸው ወይ ህመም ላይ ሆኖ ካልሆነ በስተቀረ ዝም ብሎ መያዝ ዝም ብሎ መታቀፍ ብቻ በፈለገ ቁጥር ዝም ብለሽ መታቀፍ ከሆነ ለልጁ አሪፍ ነገር ላይሆን ይችላል። ለወደፊትም ነፃነት ላይሰጥሽ ስለሚችል ማንሳት ባለብሽ ማብላት ባለብሽ ማስቀመጥ ባለብሽ ማጫወት ባለብሽ ሰዓቶችሽን ስትከፋፊ ለልጅሽ ትክክለኛ እናት ትሆኛለሽ እንጂ እኛው ባለ ቁጥር መታነሽ ከሆነ ላንቺ ደስ ሊልሽ ይችል ይሆናል። ግን ልጁን አቅም ቢስና እናደርጋለና ጥገኛ እንድና ያደረግነው እንዳንመጣ ከዙ እየተጠነቀቅሽ እያስለመድሽ መምጣት አለብሽ ያስባለሁ። ስራሽ ሰዓትሽን ማሳመን አምኖ እንዲቀበል ማድረግ ምናምን ማድረግ አለብሽ ያስባለሁ። እሺ ያባት ጥያቄ በጣም ደስ ይላል። በጣም ደስ ደስ የሚሉ መልሶችንም እየሰማን ነው። እኔ የምጠይቃት ጥያቄ እስቲ ያው ለወንዶችም ይሄንን መልእክት እንድታስተላልፊ ስለፈለኩ ነው። ለኔም ለሁሉም ወንዶች አሁን ላይ በተለይ ብዙ እህቶቻችን ወደ ትዳር ለመግባት ሲፈልጉ አንዳንድ የሚያጋጥማቸው ፌል የሚያረግ ነገር ብዙ ነገር አለ። ትዳር ላይም ፌል የሚያረጉ ነገሮች አሉና ጠቅለል አድርገሽ እስቲ ለትዳር መሰረቱ ይሄ ነው የምትዩ ነገር ካለ ለወንዶችም ደግሞ ይበልጥ የምታስተላልፊ መልእክት ካለ በተለይ ትዳር ላይ እኛ በተለይ ትዳር ላይ ስለምንሰራ ትዳር መፋታት ሰው የለበትም። አንዴ ትዳር ውስጥ እስከገባ ድረስ የአብርሃምና የሳራ ትዳር ነው። እግዚአብሔርን የሚያስቆጣው ነገር የትዳር ፍቺ ነው እና እስከ መጨረሻው አካልሽ ከአካሌ ተባብለው ነው የሚጋቡትና እስቲ ስለዚህ ጠቅላላ አድርገሽ እስቲ የሆነ ምክር ቢጤ ብሰጪ። ምክር ሳይሆን ያው ረጅም እኔ ከሃይ ስኩል ጀምሮ የነበረኝ ፍቅረኛዬ ነው ያገኘኋት የልጆቼ አባት የሆነው። ስለዚህ በፍቅር እንኳን አብረ ከሃይ ስኩል ጀምረ ብታስብ 20 ዓመት አልፎናል ማለት ነው። ከተጋባን 16 ዓመታችን ሆኖናል። 17 ዓመት አሁን ልጄ 16 ዓመቱ ነው። እንደተጋባን ነው ልጄ የተረገዘው። ስለዚህ የሱ እድሜ ማለት 17 ዓመት አስር በትዳር እቺ ቀለበት እጄ ላይ ከገባች 17 ዓመት አልፏታል ማለት ነው። ስለዚህ ከልምዴ ብናገር ይሻላል ከምክሩ ይልቅ የደርኩ የኖርኩበት ስለሆነ ማለት ነው። ለትዳር መሰረቱ የመጀመሪያው ፍቅር ነው። ፍቅር መሰረት አለው። ካልተዋደዱ እነኚህ ሰዎች በኋላ አይንሽ ላፈር አይነ ላፈር ሊባባሉ ነው። ስለዚህ መሰረቱ መዋደድ ነው። ሁለተኛ መተሳሰብ ሴቷ ስለ ወንዱ ማሰብ ወንዱ ስለ ሴቷ ማሰብ። ሌላው እኛ የምንፈልገው የፐርሰናል ኒዶቻችን አሉ። ሴትም ለብቻው ወንድም ለብቻው የራሳችን ፐርሰናል ኒዶቻችን አሉ። ይሄኛውን ነገር ምናልባት እኔ የምፈልገው የግል ጥያቄ ባል የማይፈልገው ሊሆን ይችል ይሆናል። ሴቷም የምትፈልገው ባሏም አይፈልገው ወንዱም አይፈልግ የሚፈልገው ሴቷም አትፈልገው ሊሆን ይችላል። ይሄንን ነገር ሼር መደራረግ የማትወጁም ቢሆን ስለ ባልሽ ብለሽ መውደድ የምትጠዩም ቢሆን መውደድ ስቲ የምትወጁ መልካም ነገሮችን ብቻ ሳይሆን የምትጠያቸው ኔጌቲቭ ነገሮችንም አብሮ መውደድ ማለት ነው። ፍቅር ሲባል የምትወጅለት አለ የማትወጅለት አለ። እነዚህ ሁለቱን ነገር አመቻችተሽ መቻልሽ ፍቅር ይባላል። ያለበለዚያማ ፍቅር አይደለም። የምትወጁ ነገር ብቻ ይበዛብሽ እና የሆነ ሰዓት ክፉ ነገር ሲያደርግ ስታይ ጥል አልፈልግም ብለሽ ወደ ፍቺ የምትሄጁ ለዛ ነው። ግን ትዳርን ከመፍታት ችግር መፍታት መሰረታዊ ነገር አለው ብዬ አስባለሁ። ትዳር መጀመሪያ ለምንድን ነው ማግባት የፈለግም? የዚህን ጥያቄ መልስ ካገኘን በኋላ ለመፋታት ሊያደርጉን የሚችሉ ነገሮች ምንድናቸው? የእሱንም መልስ ማግኘት ነው። ስለዚህ የሚያስቸግሩን ችግሮችን እያወራን ችግራችንን መፍታት ስንችል
እንግዲህ የሀገር ተምሳሌት የሆነው ቤተሰብ ነው። ቤተሰብ የሚመሰረተው ደግሞ በትዳር ነው። ትዳርን ከመፍታት ችግራችንን እየተወያየ መፍታት የምንችልባቸው ሁኔታዎችን ማመቻመች መቻል መቻል አለብን ማለት ነው። ያለበለዚያ የሆነ ነገር ጓ ሲባል እንዴ አንተ እንደዚህ ነበርክ እንዴ አንቺ እንደዚህ ነበርሽ እንዴ ተብሎ መገማመት ውስጥ መግባት መቻል የለብንም። ፍቅር ሁሉ ነገር ይሸፍናል። ፍቅር ለሁሉም ነገር ይቅርብ ያደርጋል። ኮንፊደንስም ቢያሉ ብዙ ጊዜ ቢያሉ ፍቅር ፍጹም ቅን ሩህሩህ ነው ትርጓሚያቸው። ፍቅር ፍጹም ቅን ሩህሩህ በቃ ፍጹም ቅን ሩህሩህ እንድትሆኝ ያደርግሻል። እነዚህ ነገሮች ካሟላሽ መኖር ትቻለሽ። መጣላትንም በቃ አለ መጥላት መጣላትም ራሱ ለትዳር በጣም አሪፍ ነገር ስለሆነ ማለት ነው። መጣላት በራሱ የትዳር ቀመም ናቸው። ግን ችግር የሚሆነው ምንድነው? በሆድ እየተያዘ ዝም እየተባለ እየተባለ ሲመጣ የሆነ ሰዓት ላይ ሲፈነዳ አይ ከዚህ በኋላ በቃኝ እስከዛሬ ቻልኩሽ አይ ከዚህ በኋላ በቃኝ እስከዛሬ ቻልኩ የሚባል ደረጃ ላይ ይመጣል። ስለዚህ ችግሮቻችንን ከስር ከስር እየተነጋገረ የመፍታት የማውራት እስኪ ሳምንታችን እንደታለፈ ወራችን እንደታለፈ ከኔ ምን የተለየ ነገር አግኝታል ከኔ ምን የተለየ ነገር አገኘሽ በምን መልኩ ላስተካክል እንዴት ሆነ ይመቻል እንዴት ሆነ ይመቻል የሚል መጀመሪያ ስትጠባበሱ ወይ የፍቅር ግንኙነት በምትገናኙበት ሰዓት ላይ ተጣጣት የነበረውን ጊዜ አሁንም ለሰጣት ይጋባል። ይዛት ወጣ ማውራት ይዛት መሄደ ምን ጎደለብሽ ብሎ ማለት ልክ እሺ ብላ እቤት ስትገባ እሷም ሻሽ ወደ ማሰር ትሄዳለች አንተም እንደበፊቱ መዝናናት የሚያምራት አይመስላችሁ ወንዶች ማለት ነው። ሴቷም እንደገባች ተዳራስኩ ሲባል ጣጣን ጨርሰሽ በቃ ሻሽ ወደ ማሰር ሽት የመለብሳ ወደ መጠበቅ ትሄዳለች። ወንዱ በቃ አሰረች ወንዱ ትላንትና አፈርድሜ እንዳልጋ ጠላት ሻይ ቤት ሻይ ካልጋበዝኩሽ ሆቴል ይዤሽ ካልሄድኩ ቢላት የነበረው ነገር ወዲያው ነው ያቆማል ማለት ነው። ግን እንደውም ከዛ የበለጠ ትዳር ውስጥ ስትገቡ ያስፈልጋል። የብቻችሁ ጊዜ ያስፈልጋል። ከልጃችሁ ጋር ከቤተሰብ ጋር ጊዜ እንደሚያስፈልግ ሁሉ ሁለታችሁ ማንንም ሳይገባባችሁ የምታወሩበት ሰዓት ያስፈልጋችኋል። ሻይ የምትጠጡበት ሰዓት ያስፈልጋችኋል። የምትወያዩበት ሰዓት ያስፈልጋችኋል ያስፈልጋል። ስለዚህ ይሄንን ከተደረገ ችግር ሲፈጠር የምትወያዩ ከሆነ ይሄ ነው ችግርሽ ብሎ በግልጽ የምታወሩ ከሆነ ችግራችን ሲነገረን እማና ኮርፍ ከሆነ አንቺ ደግሞ ኮርፍ ያለብሽ ችግር ሲነገር ይሄ ያለብኝ እስቲ ለማስተካከል ሞክራለሁ እስቲ አንተን በጸሎት አግዘኝ እኔም አንቺም የምትባባሉበት በጸሎት የምትደጋገፉበት ከሆነ ከአቅማችሁ በላይ ከሆነ ሰውን ከማስገባት ስላሴን እያስገባችሁ በመካከላችን አትግባ የምትሉ ከሆነ ትዳር የበለጠ ረጅም ጊዜ ይሄዳል። ትዳር ላይ ሰው ባስገባችሁ ቁጥር ትዳራችሁ ይፈርሳል። ትዳራችሁ ላይ ፈጣሪን ካስገባችሁ ታሸንፋላችሁ። እስከ መጨረሻው ድረስ አሸናፊ ትሆናላችሁ። ስሙን እየቀደሳችሁ በጋራ ትኖራላችሁ እስከ ፍጻሜው ድረስ ነፍሳችሁ ከስጋችሁ እስክትለይ ድረስ ማለት ነው። ስለዚህ ለትዳር ያጆች ለአዲስ ተጋቢዎችም መጀመሪያ ትፋቀራላችሁ ወይ ምታፈቅሯት ቆንጆ ስለሆነች ነው ወይ ገንዘብ ስላላት ነው ወይ ነውስ ውስጣዊ ማንነቷን ወዳችሁ ነው መጥፎ ነገሯን አብራችሁ ወዳችኋል ወይ እንዳልኳችሁ በቃ ፍቅር ጥሩ ነገርንም መጥፎ ነገርንም ችሎ አብሮ መኖር ስለሆነ ማለት ነው። ስለዚህ ትዳር ላይ የሚያስፈልግም የማያስፈልግም ነገሮች ይኖራሉ። እነሱም ግን አንድ ላይ አብሮ አምቆ መያዝ አለበት ማለት ነው። እንደዚህ ከሆነ ትዳር ይሰምራል ማለት ነው። ይህን ይመስላል እንግዲህ ረጅም አርኮት አይደል እንደ ድሜ ያረሰብኩት ውስጥ እንዲግብት የሚል ሀሳብ ነው። እውነታውን ነው ደግሞ የኖርሽውን ነው የነገርሽን። በጣም እናመሰግናለን። ለእኛ እንግዲህ ለቲኔጀሮች ያ ጊዜ ቀረ በጣም ደስ የሚል ጊዜ ነበረ። እንግዲህ በጣም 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 አሪፍ ጊዜ ነበረ። እንትጄ በጣም እናመሰግናለን። ጊዜሽን ሰጠሽን እንዲህ ደስ የሚል ቀለም ስለሰጠሽ እናመሰግናለን። እና ደግሞ የለበሽው በጣም ያምራል። እንትን ሰከላም ላይ ስትመጡ የለበስኩት የእናንተ የሚወጣችሁ ጊዜ በብዛት የምታለብሰኝ በቃ ኦልሞስት ኦል ማለት ይቻላል ፊዮርና ሽፎን ናት። ፊዮርና ሽፎን እሷ ናት ያለበሰችኝ። እንግዲህ ጦር ኃይሎች አት ህንፃ አንደኛ ፎቅ ላይ ትገኛለች። ፊዮርና ሽፎን ናት እንዲያሳምርች። እንግዲህ ሁላችሁም እየሄዳችሁ ጎብኙ ፊዮሪና። ስልካቸውን እናስቀምጥላችኋለን። በጣም ደስ የሚል ጊዜ ነበር። ውብዬ ቀረ የምትይው ነገር አለ?
ምንም የለም። አዎ በነገራችን ላይ መጥቼበት የማላውቀው አስፋልት ነው። ከእናንተ ጋር ነው የመጣሁበት። አዲስ አስፋልት ነው እና ደስ እያለኝ ነው እየመጣሁ ያለሁት። በነገራችን ላይ በጣም ደስ ይላል። ጨረስን አሁን? በጣም ደስ ይላል። ቤተሰቦቻችን በጣም አሪፍ ጊዜ ነበረን። ቲጄ ጋር በጣም ጥሩ ቆይታ አድርገናል። በጣም እናመሰግናለን። ፈጣሪ ሀገራችንን ሰላም ያድርግልን። አሜን። ባይ ባይ። አመሰግናለን።